ከርጀር ኮባ ይባላል። በመስቃን ወረዳ በበቼ ቀበሌ ገበሬ ማህበር የግብርና ጽፈት ቤት ኃላፊ ነኝ። አሁን የምገኘው በዚህ በበቼ ቀበሌ ገበሬ ማህበር ውስጥ በስንዴ አምራች የሆነው ጽፈት ቤት በዘር ብዜት የሆነው ጽፈት ቤት አካባቢ ነው የምገኘው። አሁን ቆይታ ከማደርገው ከዚሁ ስንዴ አምራች ከሆኑት አቶ መሐመድ ኑሪ አላቦ የተባሉት አርሶ አደር ጋር ስንዴን በመስመር እንዴት መዝራት እንደሚቻል ቆይታ አብረን እናደርጋለን። ከዲቻ ደረሽ ከዲቻ ነሽ በዚህ እንትና ነ ከዲቻ ባሽኝ ቀርኩ አዘጋጀው በደንብ ካሽ መሐመድ ምን ያዘጋጀው እኔ አሁን ያለኝ መሬት ሄክታር ነው 100 ኪሎ አዲሱ ዳፕ አዝጋቻለሁ 100 ኪሎ ዩሪያ 34 ኪሎ አዝጋቻለሁ ሴንቲሜትር 20 ሴንቲሜትር ለመለካት አዝጋቻለሁ 100 ኪሎ ቀቀባ ስንዴ አዝጋቻለሁ ምርጥ ዘር ሌክታር ጋሽ ሞይ 34 ኪሎ ብቻ ዩሪያ ለምን አዝጋጀ 34 ኪሎ ዩሪያ ዛሬ ከአዲሱ ዳፕ ጋር አንድ ላይ ሰጣዋለሁ በኋላ ደግሞ 66ቱ በሶስት ሳምንቱ በኋላ ቀጠሉ መሬት ከሸፈነው በኋላ ይሰጣዋለሁ ዝናብ ሲሰጠን ከታም ሲሸፍን መሰጠው ጋሽ ሞይ በመስመር መሃል 20 ሴንቲሜትር ነው የሚያስፈልገው ብለኛል በብተናስ ቢሆን ምን ችግር አለው እኛ 20 ሴንቲሜትር ተፈልገው አንደኛ መስመር ያፈልገው ዘሩ እንግዲህ አንደኛ በትክክል ይበቅላል ሁለተኛ ለምርት ምቹ ይሆናል ሶስተኛ አረማም ለመቆጣጠር በጣም አመቺ ይሆናል አንደኛ ደግሞ መውለዱ በጣም ይፋፋል ይወልዳል ከዛ ለእህሉ ምርት ራሱ አይኑ ራሱ የማፈር ትላለው ክፍተቱ በሽታም ይባል ነገር አይነካው ራሱ ከተለያዩ በሽታዎች ይጠበቃል ይሄን እኛ ፈልገነው ለዚህ ነው 20 ሴንቲሜትሩ ጋሽሞይ የመስመር መዝራት ጥቅም ነገርከኝ ከመስመር መስመር እንዴት አርጋ ነው የምታወጣው ልትነግረኝ ይችላል እሺኛው አዝራሩ የዘራ አዝራሩ እንግዲህ በሬ መስመር ቀጥ አርጎ ካወጣ በኋላ ዳፕና ዩሪያ ተደባልቆ ከዛ በኋላ የዳፕና ዩሪያ አደባልቆ የሚዘራው ልጅ ሰው መሬት ትንሽ የሚከድ ስራ ይሰራል ትንሽ ነገር ከድነዋል ከከድነው በኋላ ደግሞ ዘሩ ምን አርጋል ከዛ ደግሞ ዘሩ ይከተላል በጠበቀ ሞድ ማለት ነው ዘሩ እንዳይበዛም እንዳያንስም በትክክል ይጥለዋል ከዛ በኋላ ይሄ ደግሞ ትንሽ መሬት ከሰጠ በኋላ ዘሩ ከጣለ በኋላ ማሁን መልተመልሶ በሬ ተመልሶ እየከደነ ይመጣል ያም ከዚህ ሲመጣ ከኋላው ሁሉ ደግሞ ዘሩና መዳበራው ማልበሱ አይለቅም ስራው አይለቅም ይሄ ዘሩና እርሻው አንድ ላይ ነው የሚያልቁ የሚከተቱ አንድ ላይ አልቆ በትክክል በሙድ አልቀው ነው ምን ገባውኛ ጋሽሞይ በደም ብዚ ያስረድታኛል ማሳ ላይ አሁን በደም ልታሳይ ትችላለ አው በሬ ማዝጋቻለሁ ዘር ማዝጋቻለሁ ልጆች ማዝጋቻለሁ እንዴ ማሳ ሳይሻለሁ ማሳ ይሄ ነው ያል ዝለስለስዋል እንደናል ዝርዝናል ነው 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 አሁን ማሳይሽ 100 ኪሎ ዳፕና 34 ኪሎ አደባልቄ ነው ለዘር የምጀምረው አሁን ደግሞ አሳይሻለሁ ዳፑ እዚ ነው ያሉት ሶስት እጅ ዳፕ አዲሱ አንድ እጅ ዩሪያ አደባልቀን እንሰጣለን ዩሪያው
ሁለት ሶስት ከዩሪያ ደግሞ አንድ እጅ መደባረውን አሁን አደባልቀዋለሁ። ዘሩን ጀምር ነው ልጅን ልካለሁ። ሂድ ዘሩ ሂድ እናምጣ ቶሎ በል ተው ፋቴ ዘሩን ይዘሽ ታጁ መዳብራ ዘና ቶሎ በል ቶሎ በሉ አሁን ቅድም ባልኩሽ መሰረት እኛ ዘሩ እርሻ ጀምረዋል መስመሩ። አሁን ታጁ መዳብራ ጣል ክደን፣ ከዛ በኋላ ደግሞ ዘሩ ጀምሪ። ፋጤ ጀምሪ ቶሎ በይ ተው ማክሹ መስመሩ የለም። እንግዲህ ስንመጣ መዳብራውና ዘሩ ጥለነዋል። አሁን ደግሞ ስመለስ 20 ሴንቲሜትር ተጠብቆ ነው የምመልሰው። እየሸፈነም ከኋላም ደግሞ እየጣሉ ነው የሚሄዱ። ቅድሚያሽ መሰረት ይሄ ነው 20 ሴንቲሜትር። ጋሽሞ ይሄ መስመር አዘራር የት ወደድከው? እኛውን ይሄ መስመር አዘራር የጀመርነው ለብስ ስላገኘንበት ወደድነው። አድካሚም ቢሆን ጥቅሙ ይበልጣል። አንደኛ የዘር በክረት የለም፣ ሁለተኛ የምርት ከፍታ አለው። እንኳን እኛ ቀርተን ሌላም ሰው ለምዶ ዛሬ እየተከታተለ ነው። በዚህ በአሁኑ ጊዜ በዚህ በመስመሩ እንዘራ። ዛሬ ብትና የሚባል ነገር ተረስተዋል፣ ራሱ አይታወቅም። ለምንድነው? ለውጥ ስላለበትና ምርት ስላገኘ ነበር። ከፍተኛ ለውጥ አለው፣ ጥቅም አለው። ህዝባችንም ቤተሰባችንም ለውጠንበታል ያገኛል። ጋሽ መሀመድ ዛሬ ልጆችም አንተን ለዚህ ለጥሩ ትምህርት ተዘጋጅተ ጊዜን መስዋዕት አድርገህ ለጥሩ ትምህርት ስላስተማርከን እጅግ አድርጌ ነው በቀበሌው ስም በአርሶ አደሮች ስም የማመሰግን። ወደፊትም ካንተው እንደማልለይም ጭምር አመሰግናለሁ። እኔ አመሰግናለሁ። እንኳን ለዚህ ያደረሰ ስንሰራው የነበረውን የስንዴ አዘራር ዘዴ ከእርሻ ተጀምሮ ነው። አንድ አርሶ አደር ሞዴል አርሶ አደር ከሰባት እስከ ስምንት ጊዜ መሬቱን ያለሰልሳል። ከዛ በኋላ ምርጥ ዘር ጥሩ ምርጥ ዘሮች 100 ኪሎ ግራም ለሄክታር ያዘጋጃል። 100 ኪሎ ግራም ኤንፒኤስ አዲሱ ማዳበሪያ ያዘጋጃል። ዩሪያ ደግሞ 100 ኪሎ ግራም ያዘጋጅና ከዛ ላይ ግን ዘር በሚዘራበት ሰዓት 34 ኪሎ ግራም ዩሪያና 100 ኪሎ ግራም ዳብ አደባልቆ መጀመሪያ እሱን ይሰጣል። ከዛ ከሰጠ በኋላ ዘሩ ማዳበሪያውን ካለበሰ በኋላ ስንዴ ተከታይ ይዘራል። ስንዴ በትንሹ ድግሩን አሳንሶ ብዙ ጥልቀት በማያስገባ መልኩ ይዘራና ከዛ መሬቱን እርሻውን ካለበሰ ዘሩ መልበስ በትንሹ በስሱ ነው የሚለብሰው። የድግሩን ሳይዝ ግን 20 ሴንቲሜትር እንድትመጣ አድርጎ ነው የሚያስረው። አርሶ አደሩ ያስተሳሰሩ ዘዴ በዛ መልክ ነው። 20 ሴንቲሜትሩ አንተናትልም። ከዛ በኋላ የዘሩ ውጤት ከ60 እስከ 68 ኩንታል የተሻለ ምርት አግኝቶ ተጠቃሚ የሚሆንበት እንትን ያለው። ስለዚህ ስንዴ በጣም በለሰለሰ መሬት ላይ ከተዘራ እስከ 60 እስከ 68 ኩንታል አግኝተውም ተጠቃሚ የሆኑ አርሶ አደሮችም አሉ።